كبزو زمنات بوهالا مؤمنان تابوت تشكمو تسددو بيدجو وايتاننا لقصو برتا بكرستيانوش بررافلي قرآن اسكمك فتيا درسو تقاومو يزات تايلوشو دسفراو قبتو لما الرقاقات ترتن ديادرقو ياس قدداتشو كستد يولو بسلتيزون كبت كتماي تفت زمنو لمونو كزيدن قطن يا كستت جربا يمان نجال يشجرو من نشاننا مدرشا من دنو يكتما استرادرو يهاجر سبكتو يسرا لافيو چننا نواريوج منالو لزاري تكرت يدرقن بيت كدينو كقربا متاتو دي بيتوبيا يتفترو اللو قجتو چننا يتلا يو كستتوش يتوبيا ويان سلراسا چوال لا چوننا ينبرات چون بقوغن الزابي ترط عريو استيكتتنو يلقون ما يمانوتن مسرات هادرقو يتنسو قجتوش يمانوتن يانن يمن لون ديونا نو بلو بزوچن ديت ايقو قد بلوال የእምነት ቤቶች ተቃጥለዋል አማኞች በሃይማኖታቸው የተነሳ ተገድለዋል ይህ በኢትዮጵያ የታየ መራር እውነት ነው ብዙዎች ህዝቡ በሰላም እየኖረ ነው ችግር የሚፈጠረው ፖለቲካው ጣልቃ ሲገባ ነው የሚልይታላቸው ፖለቲካው ይልቁንም መንግስት ሃይማኖቶችን ለራሱ ጥቅም እየዋለ ነው የሚሉ ቅሬታዎች የሚሰማሉ በሌላ በኩል ሃይማኖትም የፖለቲካ ጉዳዮች ላይ እጁን እያስገባ ነው ፖለቲካዊ ኃይልን የማግኘት ምኞት አለው የሚል እይታም አለ سمارون بسلت ازون يتفترون نگر لاستو عالدن نگرو مني اكل كبارون يتالين دادر رسير ردال بسلت ايهو نو انده نو بما اكل ايتوب ياكلل بسلت ازون است كبت كتما يسايوتن يكت تفالم الرقاقات تكستوال يسلمنا قود داوش لا يتكرتا درگو يميسارو ميديا من چوچن داگل لسوث كوهن يچگرو من نشا تدرگو البتبال متت وينم دگم تمكنيات يلي جوشت انا يتاوكا كتمرت قبتاتشو من ديركو ايهوننو يميلنو يهنن مسل قد ديكا زيك الدم لقبت كتماسي ستوالي نبرنو يميلوت ياكوابيو يسلمن نامن التكتاوش بزي مكنيات بولتش عصر عمست كولت متو سلسابلا يتماريوش بيتاتشو انديو لخونو عالسيلو تقوموال كسامونو دقمو لقبتان دنيا درجا تمرت بيت لمن مزقب يهدو تماريوش راساتشو انستامو لكاتشو انقلزوال بزي مكنيات بكتماو يسوك بالبيتوش يسرابوتي اللاتشو سووشنا ودتاتوش لزي چگر مفتينو بميل بطريايو بوتاوش منتاربو بمي بالو يدم زماوغيا قرآن بمكفت تكستواليالو تنبشتا لمكلاكل بمي مكرو بتوقت يساتة تايلوش منتاربوشن مسبسب مجمراتشونا ودتاتن ناباتوشن مدبدب مجمراتشون نواروشو يغلزانلو بزي مكنيات قجت تفترو ياندسو يود تفتوال بركاتو تاتوشم تقورتو هوسبيتال قبتوال بكتما وستي ميجين عبدالعزيز مسجد مقوداتونم نواروش تقوموال بكتما وكتفتراو نيتا غربتي عزاقن يورتروكسا مانيو چلايتن كوسان ناتقات مفتسامون يهديان ناسلتي عغر سبكتا سابقوال يهغر سبكتو وان ناسرازكياج ملاكي وات نگوسي باوكا لبيتا غرستياني تو تليفجن بسات وتمابراريا بكتما يتو ايمانو تن مسرتي عدرق تقات تفتساموال بلوال او قدعي ونتنو يالن مرجان قدين دنيا ከሁለቱር በፊት ጀምሮ ጉዳዩን እንደ ሀገረ ስብከት ስንከታተል ነበር እና መንሻ የሆነውም እንደተባለው እንደተገለጠው ባንተም በሃይማኖትን መሰረት ያደረጉ ጥቃቶችን ከጀርባ ያዘሉ አንዳንድ እንኳሳዎች ነበሩ እና ከሁለቱር በፊት በተለያየ ምክንያት ባላባ አካባቢም በሌላም ተነስተው የነበረ የሙስሊም ልጆች ይወድቃሉ በሚል ነከሌ ደግመውባቸው ነው ነከሌ እንዲያርገባቸው ነው ያሉ ለኦርቶዶክሳዊነትና ለትምርቷ የማይጠን ነገር እየሰጡ ካህናቶቹን ይወነጀሉ ከጀርባው ሌላ ተልኮ ያላቸው ሰዎች እንዲያርገው ነበር የቆየ እሺ እንግዲህ ከዛሬ ሁለት ወር በፊት ጀምሮ በስልጤ ዞን በዚህ በጥበት ከተማ አንዳንድ ምልክቶች አይተን ነበር ምልክቶቹ ምንድናቸው ኦርቶዶክሳውያንን ለይቶ የማጥቃት መንገዶች ተከፍተው ነበር በዚሁ ሰዎች ይወድቃሉ ልጆች ይወድቃሉ ታመውብናል ስለዚህ እና ያደረጉት የኦርቶዶክስ ሰዎች ናቸው ትምርት ቤት የሚያስተምሩ ባጃጅ የሚነዱ ሞተር የሚነዱ እነሱ ናቸው ያሉ ለዚህ አንዱን ለይቶ ማጥቃት በሞተራቸው ሰው እንዳይገለገል ከጎረቤት መለየት በማግለል ተቅላላ ይሄንን አድርገው ነበርና በብዙ አባታችን መልካም ፈቃድ በወራቤ ዛዞን ጽፈት ይሄደን ከ ጸጥታ ዘርፍ ኃላፊው ጋራ አብረን ተወያየን ደብዳቤ አዋሳ አስገብተናል ዞን አስገብተናል እነሱ ጋር ይሄንን እንዲከታተሉንና እንዲያስቆሙ እና ለቤተ ክርስቲያኒቱ በማይመጥን ኦርቶዶክሳዊ ትምህርት ባልሆነ ኦርቶዶክሳውያን ያላደረጉት ነገር አደረጉ በማለት እንዲሆን እንዳለ ነገርናቸው
አሁን እየበረደ ይመጣል ብለን ስንጠብቅ እንግዲህ ወንታርቦ በየበራቸው አቆመው የማፈወሻ ትምህርት ነው በእነሱ ጸሎት ነው ብለው ከጸሎቱ ጸሎት ከሚሉት ጋር ግን የስድብ ኦርቶዶክሳዊነትን የሚያጥላላ ሃይማኖቷን የሚያንቋሽሽ ብዙ ነገር ማድረግ ጀመሩ። አሁን ግለሰቦችን እያያዙ መደብደብ ሲጀምሩ ነው የጸጥታ ዘርፍ ኃይል ገብቶ ነው ይሄን ሞንታርቦ አንሱ ልዩነት የሚፈጥር ነው ህዝብን ከህዝብ የሚያጋጭ ነው ድብደባውን አቁሙ ብሎ ወደዛ እርምጃ ሲገባ ነው ለምን ይሄንን ተባልን ብለው መንገድ መዝጋት ጀመሩት። በዛ መንገድ የዘጎትን መንገድ ይከፈት መክፈት አለብን ብሎ ትላንት የጸጥታው ኃይል ከአዲስ አበባና ከቡታጅራ በኩል የሚመጣውን እና ከሆሳና የሚሄደውን መኪና ለረጅም ሰዓት ነው እንግዲህ መንገድ ዘግተው ያስቆሙት። ያንን ለመክፈት ሲነሳ ነው እንደገና ወደ ተጣጣ ጥቃት የተጀመረውና በዛ ምክንያት ያሆነ ያንን ትንሽ ረደብ አለ ስንል የፖሊስ ኃይልም ጥቂት ስለነበረ እነሱ ዞር ሲሉላቸው ወደ ምዕመናን ቤት ጥቃት ነው የገቡት። ሌሊቱን ሙሉ እስከ 4 ሰዓት እንግዲህ ጣፋ ድረስ ወደ 13 ቤቶችና ንብረቶቻቸው መኖሪያ ሆቴል ሱቅ እነዚህ ሁሉ ተሰብረው ተዘርፈው ተቃጥለዋል ፈርሰዋል። እንደገና አሁን ከጧት ደግሞ ይሄንን ለምን አስቆማችሁን ብለው ደግሞ የሌሎች አመራር ቤቶችን ጭምር ማፈርስና ማቃጠል ጀምረዋል። እና እንዲህ አርገው ወደ ቤተክርስቲያን እንዳይመጡ ነው እንግዲህ በየሚዲያው እየጮህን ያለ ነው። በሀገረ ስብከታችን ገጽ በብህንሳ ሚዲያ ለሁሉም የሚዲያ አካላት የተላለፈ ጥሪ ብለን እንደው ከፌደራልም ከክልላችንም መንግስት የሰው ህይወት እንዳይጠፋና ንብረት አብያተ ክርስቲያኖቻችን እንዳይወድሙ እንደ ቶሎ ከለላ ይደረግልን እርምጃ ይወሰድ በሚል በመላው ዓለም እንዲያሰሙ ሚዲያዎች ይህንን አቤት ብለናል። እስከዛሬ በብፁዕ አባታችን አቡነ ሕርያቆስ መልካም ፈቃድ እየሄድን ያስገባናቸውን ደብዳቤዎች ሙሉ እጃችን ላይ ያሉ መረጃዎች ናቸው። አልተኛንም እስከዛሬ ግን እንደ ዞንም እንደ ወረዳውም የተወሰደ እርምጃ ስላልነበረ ነው ወደዚህ ጥቃት የገባ። ቡታጅራም እንደገና ከክልልም የተለያዩ ኃይላት የጸጥታ ኃይላት አድማ በታኝ ሌሎችም ገብተዋል ነው የሚባለው። ግን የምዕመናን ቤት መፍረሱ ምዕመናን ወደ አጎራባች ከተሞች መሰደዳቸው አልቆመም። ቤታቸውን ክፍት እየጣሉ እየወጡ ነው። ምክንያቱም ከሚገሏቸው ንብረቱ ቢሆን ይሻላል ብለው እየወጡ ነው ያሉት። የቀበት ከተማ ነዋሪዎችም በዚህ ዙሪያ የሰጧቸው መረጃዎች አሉ። ጌቶቻችን ሀዘን መግለጫ ነው ብሎ መውጫና መግቢያ ባለው በከተማው ላይ ማለት ነው በየቦታው መውጫና መግቢያ ላይ ሞንታርቦ ሰቀሉ። በዛ ምክንያት ያን ነገር ሲያነሱባቸው ወታደሮቹ ማለት ነው የልዩ ኃይሉም ፖሊሱም ሲያነሳባቸው ለምን አነሳችሁብኝ በሚል የፌዴራል መንገድ ነው አጋጣሚ መንገዱ እሱን መንገድ ዘጉት። ከተማው ወጣቱ ማለት ነው መንገድ ክፈቱ በሚል መንገድ አልከፍትም ሲሉ ያው እንትን ፖሊስ የወጣው ፖሊስም እንትን ጠመንጃ ምናምን ለመንጠቅም ምናምን የሞከሩ ሰዎች ነበሩ። በዛ ምክንያት ደግሞ ጥይቱ አንድ ልጅ ህይወት ያሳልፋል። መነሻው ክርስቲያን ቄሶች ባደረጉት የተለያየ የስህር የድግምት ነው። ሙሉ ክርስቲያኑ ላይ ያው በደል የደረሰበት ሁኔታ ነው ያለው። ይሄንን ከዚህ ቀደም መፍትሄ ስጡ የህግ አካላትም የተለያየ ነገርም ይሄ ነገር ውስጥ ለውስጥ የሀሳብ እየደረጀ ሲመጣ እልባት አይሰጠው ቆየና ይኸው የሆነም ሆኖ ትላንት ከትላንት ወዲያ በርካታ በደሎች ደርሰውብን ይኸው ቤታችንም ንብረታችንን ከማጣት ደርሰን ህይወታችንንም በፈጣሪ ኃይል ነው በነዳል ጥቃቱን ሸሽተው በቡታጅራ የሚገኙ ምዕመናንም ጥያቄዎቻቸውን በዚህ መልኩ አሰምተዋል። ክርስቲያን ነዋየ ቅድሳት አሸሽተው ቡታጅራ ደብረ ጽዮን ቅድስት ድንግል ማርያም ቤተክርስቲያን ይዘው መጥተዋል። ቡታጅራ ቅድስት ማርያም ቤተክርስቲያን አቸው ከጊዜ ደውል ተደውሎ ምዕመኑ ያለውን እንዲያዋጣ ያለውን እንዲያበላ አልባሳትም ያለውን እንዲያቀርብ ተደርጎ ወጣቶች አስተባባሪነት ያው ቤተክርስቲያን ያለውን ነገር አንጥፋ ተቀብለን ማርያም ቤተክርስቲያን ያለ ነው። ዋናው እኛው የምንፈልገው መንግስት ካለ እውነት ህግ ካለ ያው ህግ እንዲከበርና የተለያዩ የወደመንብንንም ንብረት ተመልሶልን የተረጋጋ ከተማ የተረጋጋ ሰላም አካባቢያችን ላይ ሄደን መኖር ነው የምንፈልገው። ይህን ተከትሎ የከተማ አስተዳደሩ ባወጣው መግለጫ ደግሞ በህዝቡ መካከል ያለውን የዘመናት አብሮነትና አንድነት ሊሸረሸሩና ሊያቃቅሩ የሚችሉ ጸባጫሪ ጉዳዮች አልፎ አልፎ እየተከሰቱ ነው ብለዋል። የተፈጠረውን ችግር የሃይማኖት መልክ ለማስያዝ ጥረት ቢደረግም በሃይማኖት አባቶችና በሀገር ሽማግሌዎች በወጣቶችና በጸጥታ አካላት ትብብር ሰላምና መረጋጋት ለመፍጠር መቻሉንም ጠቁመዋል። ግጭቱ የአካባቢውንና የስልጤ ህዝብ የዘመናት እሴት የማይገልጽ ነው ብለዋል። በሌላ በኩል ግጭት የሚፈጥሩ አካላትን ለይቶ በማውገዝ ጉዳዩ እንዲባባስና ወደ ሌላ አቅጣጫ እንዲሄድ ሩቅ ሆኖ በተሳሳተ መንገድ እያራገቡ ያሉ አካላትን ህዝቡ ሊታገላቸው ይገባልም ብለዋል።
በተፈጠረው አለመግባባት የአንድ ሰው ህይወት ማለፉን ያረጋገጠው የከተማው አስተዳደር ሶስት ሰዎች በቅበቴ መጀመሪያ ደረጃ ሆስፒታልና ስድስት ሰዎች በወራቤ ከፍተኛ ስፔሻላይዝድ ሆስፒታል ቀላልና ከባድ ጉዳት ደርሶባቸው ህክምና እየተደረገላቸው ይገኛል። ነዋሪዎች ባደረጉት ርብርብ አለመግባባቱ ሰፍቶ የከፋ ጉዳት እንዳይደርስ ከፍተኛ አስተዋጽኦ ማበርከታቸውን ተጠቁመዋል። አጠቃላይ በተፈጠረው ጉዳይ ዙሪያ የቅበት ነዋሪዎች ተቀራርበው በመወያየት ለመፍትሄው በጋራ ርብርብ ሊያደርጉ እንደሚገባም ጥሪ ቀርቧል። የሀገረ ስብከቱ ስራ አስኪያጅ ለወደፊቱ እንዳይነት ነገሮች እንዳይደገሙ መደረግ አለበት ያሉትን ነገርም ተናግረዋል። እንግዲህ ይሄንን እንደው ቀድሞ የመከላከል ነገር ላይ ሁሌ ምን እንደሚጮህ እንዳሀገረ ስብከታችን አባታችን አቡነ ሪያቆስ አሁንም በተልእኮ ምክንያት በደቡብ አፍሪካ ነው ያሉት እና ሁሌም አቤቱታቸው ለክልልም ለፌደራልም ሁሌም አቤቱታው ይሄ ነበር የሀገረ ስብከታችንም የብፁዕ አባታችን እንዲህ አይነት ጥቃቶች ቀድሞ እንዳይመጡ የመከላከል ስራ ቢሰራ የሚል ግን በተዋረድ በተለያየ ምክንያት የመንግስት አቋፊ የሆኑ ሰዎች ከወረዳም ከዞንም ከክልል አደረጃጀትም ጋር ያሉ ሰዎች አንዳንድ ጊዜ እጃቸው እዚህ ውስጥ አለ ወይ ብለን እንድንጠራጠር ያደርገናልና እንዶ መንግስት ይሄንን ትኩረት አድርጎ የመከላከል ስራ ላይ ቢሰራልን ሃይማኖትን ተቋማትን በእምነት በነጻነት የማምለክን መብት በሁሉም ቦታ ያሉትን ወገኖችን የመጠበቅ ነገር ቢሰራልን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ ሁሌም የምንጠይቀው ይሄንን ነው እንደ ሀገረ ስብከታችን። ስለዚህ በጠቅላይ ቤተ ክህነትም አሁን አቤት እንላለን እንግዲህ ቀድሞ የመከላከሉ ነገር ላይ እንዲሁ ይሄ ቢሰራልን ነው የምንለው። ይሄው ነው ከኢትዮጵያ ውጭ ብዙ ሃይማኖት ያለባቸው ሀገራት እንዳሉ ሙን ነው። ነገር ግን ያንን ልዩነት በማህበራዊ ህይወት ውስጥ ግባት አድርገው የሚጠቀሙ በትዳር ተሳስረው አንቺም በሃይማኖትሽ እኔም በሃይማኖቴ ብለው የተጣመሩ ወይም ቤተ እምነታቸውን በአጥር ብቻ ለይተው ተጉራብቶ የሚኖሩ ህዝቦች መገኛ ሀገራት ብዙም አይደሉም፣ ጥቂት ናቸው ለመባልም ያንሳሉ። ለዛም ነው ኢትዮጵያ በዚህ ረገድ ልዩ የምትባለው። ነገር ግን አሁን ይህ ሁኔታ ባዶ ቀረርቶ እየሆነ ነው። በእርግጥ ኢትዮጵያ ውስጥ የሃይማኖት ጽንፈኝነት ብቅ ያለው ከቅርብ ጊዜ ወዲህ አይደለም። የኢህአዴግ ወደ ስልጣን ከወጣ ወዲህ ባሉት አምስት ዓመታት ከ1983 እስከ 1987 በተለይም ደግሞ በ1986 እና 1987 አካባቢ ጽንፈኝነት ትልቅ አጀንዳ ነበረ። ጽንፈኝነቱ በወቅቱ የነበሩ ፖለቲካዊ አለመረጋጋቶችን ተከትሎ የመጣ ቢሆንም በሂደት ግን መልኩን እየቀየረ በአሁኑ ወቅት ሃይማኖታዊ መልክ የተላበሱ ጽንፈኝነቶች የተበራከቱበት ወቅት ላይ ደርሰናል። በስልጤ ዞን የተከሰተው ችግር ለዚህ ጉዳይ የቅርብ ጊዜ አስረጅ ይሁን እንጂ ከዚህ በፊት በተለያዩ ጊዜያት መሰል ግጭቶች በኢትዮጵያ ይስተናገዱ እንደነበረ ይታወቃል። በ2006 ጅማ አካባቢ በርካታ ሰዎች በሃይማኖታቸው የተነሳ ከመገደላቸው ጋር ተያይዞ ጽንፈኝነት በኢትዮጵያ ውስጥ እንዳቆጠቆጠ የሚናገሩ አሉ። በኋላም ከ2011 መጨረሻ ጀምሮ ከድምጻችን ይሰማ እንቅስቃሴ ጋር ተያይዞ እንደገና የሐሳብ አንሰራራ በወቅቱ የኢትዮጵያ መንግስት የማህበረ ቅዱሳንን እንቅስቃሴም የጽንፈኝነት እንቅስቃሴ አለው ብሎ ማቅረብ ጀምሮ እንደነበረ ይታወቃል። ከዚህ በኋላም ቢሆን በተለያዩ ጊዜያት ከሃይማኖት ጋር ተያይዞ የሚደርሱ ጥቃቶች ጋር ይህ ቃል በተደጋጋሚ ጥቅም ላይ ይውላል፣ ጽንፈኝነት የሚለው። ታዲያ የሰሞኑ የስልጤ ዞን ጉዳይ ከዚሁ ሃይማኖታዊ ጽንፈኝነት ጋር የሚያያይዙት እንዳሉ ሁሉ የለም ጉዳዩ ፖለቲካዊ አንድምታም ሳይኖር አይቀርም በሚል የሚቃኙትም አሉ።